ለምሳሌ ኢህአዴግ ሰራዊት አንድን አካባቢ ከደርግ ነጻ ሲያወጣ ደርግ ደግሞ ምን ብሎ በመገናኛ ብዙሃን ያሰራጭ እንደነበር ለማስታወስ አስቸጋሪ አይሆንም። ስለዚህ ደርግ በስተመውደቂያው አካባቢ እንደ ውዳሴ ማርያም የወያኔና የሻቢያን ስም ሲያነበንብና ሲራገም እንደቆየ ግልጽ ነው። ይሁንና ዛሬም ቢሆን ኢህአዴግ የደርግን ሲስተም በመጠቀም ህዝቡን ለማሳሳትና እርስ በርሱ ለማጨራረስ በመጣጣር ላይ ይገኛል። እስቲ አሁን ለአላህ ብላችሁ በሐቅ ለሐቅ ፍረዱ ኦነግዝቡን ቡና ወስዳችሁ ገበያ እንዳትሸጡ ብሎ ለማወጅ ይችላል። እንደዚያም አቃደረገ ምን ለጭቁን የኦሮሞ ህዝብ የቆመ ድርጅት ነው ብለን ደግፈዋለን። ታዲያ አድማጮች ይህን ሰሞን በአዲስ አበባ ከተማ የሚወራው ወሬ ሊጫጭርላችሁ ኦነግ የጎጃምን ክፍለ ሀገር በመቆጣጠር አጋሰ 3 ዶር በዛው ዘልቆ የትግራይን ክፍለ ሀገር ተቆጣጦ በድንጋይ ላይ የበቀለው ምርጥ የትግራይን ቡና ዘርፎ ወደ መሐል ሀገር በመምጣት ለውጭ ምንዛሬ አዋለው ብለው ሲያወሩ ሰምቼ በሳቅጦሽ ብዬ ልቦት ደረስኩኝ። በትክክል ከአንድ የኢህአዴግ ሰራዊት አንደበት የሰማሁትን ነገር ላክልላችሁ። ነገሩ የሆነው በትውልድ አካባቢ ነው። እንደሚታወቀው ሁሉ ሀገራችን ኦሮሚያ ተፈጥሮ ያላትና ለምለም በመሆኗ ሁሉም ይመኛታል። ስለዚህ ይህ ታጋይ የሚኖረው በወለጋ ክፍለ ሀገር በግንቢ አውራጃ ነጆ ከተማ ውስጥ ነው እና ይህ ሰራዊት የተናገረውን ነገር ስሰማ እንኳንስ የትግራይ ተወላጅ መሆን ይቅርና ሀገሩን ለስራ ጉዳይ ባለማየቴ ፈጣሪን አመሰገንኩት። ነገሩ እንዴ ነው። አንድ አካባቢ ተወላጅ ሆነ ገበሬ የተዘራውን ድንች ለመሸጥ ወደ ከተማ አምጥቶ ጋያ ሲያወርድ ታጋዩ በመገረም ያያል። ገበሬው ድንቹን ከአያ አውርዶ መሬት ካስቀመጠ በኋላ አጋሰሱን አስሮ የታሰረውን የጆንያ ይፈታና ድንቹን ለመሸጥ መሬት ላይ ሲዘረግፈው ያየ ታጋይ ባንዴ ከፊቱ የድንጋጤ ምልክት አነበብኩኝ። ዋ ብሎ ከቆመበት ተስፈንጥሮ ሲዘል አይቼንም ደነገጥኩኝ። ታጋዩ ጠመንጃውን እንዳንቀረፈፈ ጎንበስ ብሎ ከተቆለሉት የድንች ክምሮች አንዱን አንስቶ አገላብጦ እያየ በትፍር በመመነጫጭር መመራመር ጀመረ። የያዘው ድንች መሆኑን ተጠራጥሮ እኔ ወደ ቆምኩበት አካባቢ በመምጣት አታ በቁጣ ይምንድን ነው ብሎ ሲጠይቀኝ ነገሩ ስለገረመኝና ባታያይቁ ስለደነገጥኩኝ የምለው ጠፍቶኝ ፈዝጅ ያየሁት። ምንም መልስ ከኔ ሲያጣ ጊዜ ወይ የነጆ መሬት እንቁላልም ታበቅላለች ብሎ ሲል በመገረም አየሁት። እኔ ምን ነው ይህ እኮ እንቁላል ሳይሆን ድንች ነው ስለው ታጋው በድጋሜ እንደዚህ የሚነጣ ድንች የት አለ ብሎ ሲለኝ ከእውነት በእውነት ትግራይ በልምላሜ የተጎዳች መሆኗን ከታጋዩ እንቁላልን ከድንች ለይቶ ባለማወቁ ሁኔታ ለመርዳት ችያለሁ። ስለዚህ ያለፉት ገዢ መደባት እንደሚያደርጉት ያደርጋል እንጂ እንደዚህ ለምና ውብ የሆነችውን የኦሮሚያ ምድር የኢህአዴግ ሰራዊት መች በዋዛ ፈዛዛ ይለቃታል። ከባልሽ ባል ይበልጣል ይባል የለ። ዛሬም ኢህአዴግ ከኦሮሞ ምድር የሚያገኛቸውን ጥቅሞች በኦነግ አማካይነት ይቀርብኛል ብሎ ስለዘጋ ህዝቡን በኦነግ ላይ ለመቀስቀስ ከንቱ ልፋት እያደረገ ነው። እሾህን በሾህ እንደሚባል ሁሉ ኢህአዴግ ዳግመኛ የኦሮሞን ህዝብ ሀብት ለፈለገ ሊጫወትበት በኦሮሞ ህዝብ ልጅ ደም ለመንቦጫ አርግ ፈልጎ ንጹህ የኦሮሞ ልጅ በጥቅም አስሮ ከአባቶቹ በወረሰው ስልት ኦሮሞን በባርነት ቀንበር ስር ለመጣል እያሰበ ነው። እኛ ግን የኦሮሞ ልጆች የምንለው ነገር ቢኖር ኦሮሞን በኦሮሞ መስበር መሞከር በጎበና ዳቼ ያበቃል ብለን ተሳስቶ ከኢህአዴግ ጎን የተሰለፈው ምርጥ የኦሮሚያ ልጅ እንመክራለን። ስለዚህ እኛ የኦሮሞ ልጆች በሰሜን በምስራቅ በምዕራብና በደቡብ የምንገኝ ሁሉ የምናምንበትና የምንመኘው ነገር ቢኖር በሀገራችን የሀገር ባለቤትነታችን እስኪረጋገጥልን ድረስ እስከህይወት ፍጻሜ ከመሪ ድርጅታችን ኦነግ ጎን ተሰልፈን ለነጻነታችን የምንታገል መሆኑን ብቻ ነው። አዘጋጆች ወይም ጋዜጠኞች ለእናንተ ደግሞ ሳላስገነዘብ የማላልፈው ቢኖር የኦሮሞ ነጻነት ግንባር በምህጻረ ቃል ሲጻፍ ኦነግ እንጂ ኢህአዴጎች እንደሚሉት የኦሮሞ ነጻ አውጪ ግንባር ኦነአግ አለመሆኑን አውቃችሁ በስነ ስርዓት ብትጠሩት ከንጹህ የኦሮሞ ልጅ የምታገኙት ምስጋና ወሰን የለውም። ምክንያቱም የኦሮሞን ህዝብ ነጻ የሚያወጣው የህብረተሰብ ልጅ እንጂ ሌላ ተቀጣሪ ድርጅት አለመሆኑን ልትገነዘቡ ለማሳሰብ ፈልጌ ነው። አድማጮች እነዚህ ኢህአዴጎች የሰሟቸው እንደሆነ አስረዷቸው። ማወቅ ያለባቸው ነገር ቢኖር ህዝቡ ካለፈው ስራ ስለተማረ በአጉሎሬ አይበገርላችሁም ብላችሁ ነው ጋራቸው። ሸሩን የሚመኝላችሁ ኪሱ ነኝ ከአዲስ አበባ።